ሳቁን ተከትለን ገብተናል ቅዳሜ ከሳት በሻይ ሰአታችን ላይ እንገኛለን ሄኖክ መጣ ማለክ ሳቅ ጨዋታ አይጠፈ ሁ እበጣም ብዙ ነገር እየተዋባልን ነረ ከካሜራ ጀርባ እንዲሁም ተቀር ቢሆን ደስ ይለን ነበረ ለማንኛውም ሄኖክ ወንድሞ ዛሬ በሻይ ሰአታችን ስለመጣ በጣም ደስ ብሎናልእግ ሄኒ የኢቤስ ቤተሰብ

አጀንዳችን በዛ እንጂ ፈረጃ በትልቁ በደንብ ፕሮሞት ተደርጎ የፊልም ኢንዱስትሪያችንን ማነቃቃት አለብን ጉዳይ ነው ይዘህ መጣ ሄ በእርግጥ እሱንም ብዙ ነገር ነው በሱ ለመጀመር ብዙ ነገር እናነሳለን

እሱ እኮ አያልፍበትም አንድ ጓደኛ ያለ በጣም ዳቦ ከመውደዱ የተነሳ ባለ ሁለት ብሩን ይገዛና ከፍቶ ባለ አንድ ብሩን ከቶ ነው ሚ ባለ ሁለት ብሩ ባለ አንድ ብሩን ይከትና

በጣም ነው ዳቦ የልደታ ልጅ ነው ቢሆን ጥሩ አስዋኝተህ ያለው ማ ነበር አብርሃምአብርሃም አስዋኝተህ ብለኛ ነው ብዙ አማርኛቸው የሚጣፍጡ ሰዎች አሉ የምታውቀውን አማርኛ ሲያወሩ

ና ለዛኔ ጥሩ የቁም ነገር ጊዜ ነበር ደስ ይላል አብሬያቸው የሄድኳቸውም ሰዎች በጣም ህይወትህን የሚከፍቱልህ ሰዎች ብዙ እንደውም ጊዜ አላሳለፍኩ እንዴት ብዬል ልንገርህ ዱባይ ብዙ ጊዜ ለመዝናናት ምናምን ነው አደለም የሚመስለው ሰውም ሀሳብህንም ምናምን ለመሰብሰብ የነሱ ደግሞ ይለያል ዶክተር ወዳጄናለ ኤፍሬም አለ ሊና አለች ምንም አይበሉ ዝም ብለው ቁጭ ብለው አጠገብህ ደስ ይላሉ ታዲያ የሆነ ካምፓስ የገባህ ምናምን ነው የሚመስሉ በአራት ቀን ውስጥ እኔ ዲግሪ እንደወጣው ነው የምቆጥረው ከዛ ውስጥ ማለት ነው ማለት ውይ የሚያወሩት ነገር ይገርማል ልባቸው ይገርማል ማለት አሁን ደግነት በጣም ቅርስ ሊሆን ባለበት ሰዓት ላይ እንደነዚህ ይነ ሰዎች ጋር መቆየት ማለት እውነት ስልክህን ወይ ላፕቶፕህን አብዴት እንደማድረግ ነው ራሴን እኔ በጣም ነው አብዴት ያደረግኩት እውነት እንደ ሁሉ ጊዜ ማለት እሞክራለሁ ላገኛቸው ምናምን በቃ ብደውል ምናምን እንደው ስራ ላይ የሆኑ ምናምን ላለሁ ምክንያቱም ከሰጡኝ ፍቅር ከሰጡኝ ምክር አንጻር ማለት ነው ወይ የሚገርም ሰዓት በጣም የሚገርም ሰዓትስማ በእውነት ክብራ የሰጡን ክብር ምናምን ይገርማል ኦፍኮርስ በጣም ክብር ያለ ኔን እነዚህ ሰዎች ግን በጣም ለሀገራቸው የሚቆረቆሩ ለህዝብ የሚቆረቆሩ በጣም ሰው መስራት የሚፈልጉ ሰዎች ናቸው ለነሱ በጣም እንደውም ያንሳል ብዬ ነው ማስበው እውነት በጣም አሪፍ ጊዜ ነበር ታድላል ደስ ይላል በጉዳያችሁ ምን ነበር ማለት ሰምና ወርቅ የግጥም ክፍለ ጊዜ ነበር እኔ የህይወት ታሪክ የላቀርብ ነው የሄድኩት ያው ካለችኝ ጥቂት የህይወት ታሪክ ከየት ጀምሬ የት እንደደረስኩኝ ምን ለመስራት እንዳሰብኩኝ የአስተዳደጌ ሁኔታ እዛ ሀገር ስትኖሪ ያው ብዙ የማይደረስ የሚመስላቸው ሰዎች አሉ ማለት ያንቺን ህይወት ስትነግሪያቸው ሀ እንደዚህም አለ እንዲሉ ነው ምንም የሚያስተምር ህይወት ኖሮኝ ሳይሆን ካለችው ላይ ግን ትንሽ ነገር ሰጥቼ በቃ ተስፋ እንዲያደርጉ የሰው ልጅ ደግሞ ተስፋ አይጣ ተስፋን ያጣቀን ነው ምትሞቱ እነዚህ ሰዎች በጣም በቃ የሚያሳዝኑ ደግሞ ደስ ይላሉ ሞራላቸው ምናምን ለቤተሰብ ያላቸው መርዳት እኔ ድሮ ይገርመኛል ብዙ ሰዎች ብዙ አብሮ አደጎች አረብ ሀገር የሚሄዱት ለቤተሰባቸው ሲሉ ነው በጣም ነው የሚገርመኝ እና እሱን ነገር ስናጣው አሁን በቃ ማለት ለራሳቸው መኖር አይችሉ ገብተዋል ግማሽ ግማሽ ማድረግ ትችላለ ምናልባት እኮ ቤተሰብህ የሚፈልገው ያንተን እድገት ነው ምናልባትም ቤተሰብ አግባ ብሎ ስራውንቶ ለምን አታገባም ምናምን ህኩም ሚልህ እኮ ዘርህ እንዲቀጥል ነው ተጨንቀውተጨንቅላአንቺ ነው ላንተ ነው የሚጨነቁት እነሱም አበልቶ ለማደርም ምንም ከጎረቤት በላሉ ምናም ዞሮ ዞሮ እናትና አባት ላንተ ነው የሚያስቡት እና ያንን ነገር ሲሰሙት ምናምናም የሆነ ፊታቸው ላይ ደስ የሚል ነገር ታያለህ እኔ በጣም አትራፊ ነኝ እዛ ቦታ ላይ ሄጄ በመምጣት ከዚህ በፊት ብዙ ጊዜ አለው እኔ የመሞላቀቂያው ታይም ነበር ያኔ አሁን ግን በጣም ከቁም ነገር በላይ ነው በዚህ ደረጃ ማግኘትን ወይም ማትረፍን ወይም ደግሞ ላገኘኸው ነገር ዋጋ መስጠትም ትልቅ ነገር ነው አንዳንዴ ሰዎችን ቫሉ እናደርጋቸው እንዲሁም እሱ ይመስለኛል ትልቁ ችግር ግን እያንዳንዷን ነገር የምታጣጥማት ከሆነ ቫሉ የምታደርገው ከሆነ እኔ ሁሉም ሰው የሆነ ኤክስፔሪንስ ነው ብዬ ነው አልፎ ክፉም መጥፎም ጥሩም አሁን አንተ እንዳልካቸውም አይነት ደግሞ በጣም መልካም ሰዎች ለአንተ የሆነ ነገር ሰተውክ ነው የሚያልፉት የእኛ አጠቃቀም ነው ነውእና አንተ የሚያየህበት መንገድ በጣም ጥሩ ነው ያያቸው በጣም ደስ ይላል ዱባይ እንዴት ነው ዋናውን እንደዚህ ቁም ነገር አይሰራል በጣምዱባይ ንትኖ ፎቁ ምናምን እዛ በጀልባ ሄዳሉ የሆነ

ስናመሰግንእንሞጋገስ አንድ ቀን ጎበኘዋለን ብለን ተስፋ ያደርጋለን ሄኒ እንግዲህ ብዙ ጊዜ ስለ ፊልሞች ነው አይደል የምናውረው ስለ ፊልም እና ከሆነ ጊዜ በኋላ ደግሞ የፊልም ኢንዱስትሪ በጣም ተቀዛቀዘ አሁን እንደ አዲስ አዲስ ነገር ጀምርል አደለ ፈረጃ በጣም ብዙ ሰው የደገፈው እየተቀላቀለው የመጣ ነገር ነው እሱን እናውራ ወይስ ወደ ቀድሞ ፊልሞች እንመለስ የቀድሞቹ ማብዙ ተባሉ በጣም እኔ ያሳዝነኛል ፕሮዲሰሮች ዳይሬክተሮች ምናምን ፊልምን የሚያሳዩበት መንገድ ምናምን እኔ ሌላም ስራ አለኝ እነዛን ስራዎች ግን ያገኘሁትኝ ፊልም በሰጠኝ ሞገስ ነው ደግሞ ቤተሰብ ሲኖርህ ልጅ ሲኖርህ እኔ ልጄን ፊልም መስራት ትፈልጋለሁ ብያ ጥያት ያ ማለት ያንን ሀላፊነት የመውሰድ ከባድ ልብ ያለኝ ትችዋለሁ ደግሞ ብዬ እንደ ቀልድ መሄድ አልፈለግኩ ዋጋ ከፍቼ ከፍዬ እና ቢያንስ እስኪ በየዋህነት የሆነ ነገር ገባኝ መጀመሪያ ነው ሲደመር አንድ ሚሊዮን 3 ፎሎወር አለኝ ሁሉም ፕላትፎርሙ ኢንስታግራም ፌስቡክ ዩቲዩብ ቲክቶክ ሁሉም ፌስቡክ ምናምን እግዚአብሔር ይመስገን የሰው ፍቅር በጣም ደስ ይላል ይላልበጣም ደስ ሰው ኮመንት ላይ የሚሰድብህም የሚያሞግስህም ስለሚወድህ ስለሚያየ ነው ያንተን ደስ የሚል ነገር ስለሚጠብቅ ነው ዘቅ ስትል ጠቁም ማርጎ ከፍ እንድትል የሚያደረግህ ምናም ብዙ ሰዎች ስድብ ይመስላቸዋል እኔ ጥቆማ ነው ብዬ ነው ማስቡ ባይመለከተው ዝም ይል ባይመለከተው ምን ይንጎጫረቃል ይልል ያልፋል በቃ አንተ የሰው እስከሆንክ ድረስ ወቀሳውንም ሙገሳውንም ትማርበታለህ ወይ ደግሞ ታልፈዋለህ ማለት ነው እና አንድ ሚሊዮኑን ቶ 3 ሺ አምስት ብር ቢያዋጣ አንድ ነጥብ አምስት ሚሊዮን ብር ነው በአንድ ነጥስት ብር አምስት አምስት ብር ብቻ እኮ ነው የመጀመሪያውን አይዲያይን ነው ምነግርህ ከዛ በኋላ አልተለመደም ለካ እንደዛ ስል ብዙ ሰው አልገባውም የሆነ ታምሜ ምናምን የመሰለው ወይ ኑሮ ገፍቶ ገፍቶ የሆነ ጥሎኝ ምናምን የመሰለው እና ብዙ ሰዎች ጋር ኢቨን እኔ የሆኑ ሌሎች ሌሎች ሚዲያዎች ላይ አውርችዋለሁ ኢንተርቪውን የምፈልገው የነበረው ቆሜ ለማመስገን ነበር የሆነ በሁለት ቀድ ሞልቶልኝ ምናምን ወደ ወደ ፊልሙ ፕሮሰስ ገብቼ ትልልቅ ምላቸውን ሰው የፊልም ሜከሮች ሰብስቤ ከሰራው በኋላ ላመስግን ብዬ እናንተ ጋር ነበር መምጣት ይፈለግኩት ለካ ማንኳኳት ይፈልጋል በጣም መጀመሪያ አምስት ብር ነበር ከዛ በኋላ ምናረኩት ከአምስት ብር ጀምሮ በደንብ አንዳንዱ በጣም የሚያስደነግጠል አምሳ ሺ ብር የሚያዋጣለ አንድ ብር የሚያዋጣለ እግዚአብሔር ይመስገን እስካሁን ዘጠኝ መቶ ሺ ብር ደርሷል በጣም አመሰግናለሁ የምር ነው ምነግር ግን በዘጠኝ መቶ ሺ ብር ኖርማል ፊልም መስራት ትችላለህ ግን ለሌላውም መንገድ ለሌላውም አክተር ለሌላውም መንገድ እንዲሆን ለሌላው አክተር ምሳሌ እንዲሆን ሲኒማቲክ የሆነ ትልቅ ፊልም ነው መስራት የፈለግኩት ነገ ያኛው አክተር ደረቱን ነፍቶ አድናቂዎቹን ብር እንዲጠይቅ ነው የፈለግኩት እኔ የሚከብደኝ እውነት ለመናገር ፊልሙን መስራት ነው ፊልሙን ከሰራውት በኋላ ማሳይበት መንገድ በጣም እኔ ልቤን የሚነካኝ እሱ ነው በነፃ ነው ማሳየው ፊልሙን ለምሳሌ ስፖንሰሮች ጋር ሄጃ እባካችሁ ባህር ዳር ሲኒማ ባህር ዳር ውስጥ ፈረጃን ማሳየት ፈልጋለሁ እዛ ሀገር የሚታወቅ አንድ ሙዚቀኛ ላምጣና ክፈሉልኝ የስቴጅና ና የሙዚቀኛው የሲኒማ ኮንሰርት ነው ማድረገው ህዝቡ በነጻ ይገባል ስፖንሰሮቹ ያንን ይሸፍኑልኛል ብዙ ስፖንሰሮች ፊልሙን እንስራው ብለው ነበረ እውነት ለመናገር ግን የህዝቡን ክሬዲት መውሰድ ነው እነዚህ አምስት ብርም አንድ ብርም አምሳ የሚያወጡት አስር ሺህ ብር የሚያወጡትን ስም መንጠቅ ነው የሚሆነው ፋይናሊ ምን ደረጃ ላይ ደረስን እኔ እንደምን ብዬ ፊልሙ ልስረው አሁን ለማሳይበት መንገድ ግን እናንተ ተባበሩኛ በዚህ ተስማማን ጨረስን በጣም የሚገርምህን ልቤን የነካኝን ነገር ልንገር አጠገቤ ያሉ ብዙ ሰዎች ስለዚህ ጉዳይ ሊያወሩኝ የማይፈልጉም ምክንያታቸው ምክንያት ሊኖራቸው ይችላል ምናምን አላቅም ጫማ እያስጠረኩኝ እዛ አውጥቼ አስር ብር ሰጠው ውይ ለጀመርከው ሀሳብ ይሆናል አለ በእውነት በጣም የገረመኝ ነው ምነግርሽ እኔ እንግዲህ ጀምሮ ዋለውኝ ከኔ የሚጠበቅ ነገር ቢሆን ሀሳብከዋለው ላለሁ የሆነ ሀሳብ አቅርብ ያለው ሁሉንም የሚጨርሰው ከፈጣሪ ቀጥሎ ህዝቡ ነው ህዝቡን የጠየቅኩትኝ የህዝቡ ቀናነት ነው የሚወስነው ለመጀመሪያ ጊዜም ነው የሚሆነው ፕሮዲሰር ሄኖ ኮንድሙ ይላል የገንዘብ ወጪ ደግሞ የኢትዮጵያ ህዝብ ነው የሚለው ለእኔ ትልቅ ታሪክ ነው ብዬ ነው የማስበው አሁን ከኔትፍሌክሶችም ጋር ምናምን እዛ ውጭ ያሉ ሰዎች ምናምን ኮኔክት እያደረጉልኝ ነው ተርጉሜ መላክ አለብኝ ስቶሪ አልቆ በዚህ አጋጣሚ ደግሞ ሰናይት የምትባል አንድ የውጭውን ፕሮሰስ የምትይዝልኝ ይሄ የገንዘብ መሰብሰቡን ምናምን በጣም ነው ማመሰግናት እውነት በጣም የልብ ሰውነች እና አመስግኑልኝ በዚህ አጋጣሚ ማይቡና ዳትኔት ተፈጥሯዊ ኢትዮጵያዊ ቡና ማይቡና ዳትኔት ብለው ገብተው አሁኑኑ ማዘዝ ይችላሉ ቢሲንካ ዋይልድ ኮፊ ማይቡና ዳትኔት አሪፍ ነው

ዳኒ ይባላል የኢትዮጵያ ብሔራዊ ቡድን የቦክስ ቡድን ወጣቶች አሰልጣኝ ነው ከባድ ነው ቦክሰኛ ማለት በጣም ከባድ ነው እውነት እቺ ምና አምስት በጣም ከባድ ነች ማለት አረ እኔ ቦክሰኞችን ኡነት አደነካች በስማ ዳኒ በጣም ጎበዝ ቦክሰኛ ነበረ ድሮም አሁን አሰልጣኝነቱ ላይ ያለው ምናም ለዚህ ለፈረጃ የቦክስ ስቶሪ ነው ፈረጃ እንደማቀው በጣም እኛ ሰፈር በጣም ጎበዝ ቦክሰኛ ነበረ እና ድንገት በማናቀው ሁኔታ ሞቶ የተገኘ ልጅ ነው እና በጣም ከባድ ስቶሪ ነው እና እስኪ ለአራት ነው የሚጻፈ የስቶሪ ዳይሬክተሩ አብይ ፈንቴ ነው ጽሁፍም ላይ ያለ መነሻ ሀሳቤ እኔ ያለ እነ አሉ ዮናስ የሚባል ልጅ አለ በጣም ትልቅ ቲም ነው በጣም እኔ ፊዚካሊ ላይ በጣም አተኩራሉ አሁን እነሱ ደግሞ እዛው የጽሁፉ ነገር ላይ እግዚአብሔር ይመስገን ኦልሞስት እንትኑ ተጀምሯል ዋላው ካራክተር ያንትኑ ኪሎ መክሳት

ለምሳሌ ፍቅሮች እኔ በድሮ ቢገለጹ ምናም ብዬ አስባለ የፍቅር ቋንቋዎች ማሬ ይሄ እንትን ይወድሻሉ ምና አሉ አይደለ እንትን ትመስያለሽ የሆነ ብቻ ቋንቋ አለ እንደውም ይህን ስትል ማነው ቅርብ ጊዜ ቅርብ ጊዜ እንግዳ ሆኖ መጥቶኛ ጋር ውራን የቀረውት ሁለት ሁለውራውራ ነው ነበር እኛ ውራ ነበርን ስትል ሰሚልቸዋ ላቀመረዝም ብሎ አንድ ልጅ አለ በጣም ደስ የሚለኝ ባዶ ነው ይላል ይሄ ድሮ የሰማት ቋንቋ ነው በጣም ደስ ይላል ማሬ ምናምን ወድሻለው ምናምን ከሚል ለእኔ ያኛው በጣም ማለት እኔ ወዲያ ሁሉ ሺ የምትለው ይመስለኛል ቅርስ ስብሰባ ቅርስ ትል ነበር መሰለኝ አንተ ራስ ትል ነበርየስራዋሪዱሮ አገላለጾች ደስ ይላልእኔ ግን ምንድነው በጣም ጥያቄ እያስቀይሳችሁ እያስቀይሳችሁ የሆነ ነገር በሆነ እየሸፈናችሁ እየሽፈናችሁ እዚጋ መጣችሁ አይ ስለ ሲክስ ባክ ሲያነሳ ስለ ሰውነት ስለ ውሎ ሁላ ነሳተ ነበር አንዳንዴ ላይፍ ስታይል ብዙ ጊዜ አብዛኞቻችን ታውቃላል በ ዋን ማን የት ይውላል ምን ያደርጋል ተመሳሳይ ነገር አለ ና ያንተን እንዲሁ አለ ስታይል ይ ከጠዋት እስከ ማታ ድረስ በአብዛኛው ጊዜ የት የምትውለው የምታደርገው ነገር እንግዲህ ስፖርቱ ነገር ካነሳ ጂም ሱስ ይሆናል ይመስለኛል አንድ አዎ ማታ በጣም አመሻለሁ ቤት ውስጥ ፊልም እያየው ምናምን ልክ ምሳሳት ምናምን እንትንልና አሁን ኢኮኖሚም የሚባል ነገር አላረ አንድ ላይ የሆነ እንትን ለማለት በዛ ልክ ስድስት ሳት ላይ ጂም እገባለሁ ጨዋት እንደማማታ በጣም አመሻ ነው ስድስት ሰዓት ወጣለሁ ከቤቴ ላይ አወጣና እስከ ስምንት ጂ ምሰራለው ከዛ በኋላ ምሳ ይንበላለሁ ከዛ ቢሮ እገባለሁ እዛ ወደ ቤቴ ሚዚክ ቪዲዮዎች ምናም ዳይሬክት አረጋለሁ ስቶሪዎች ሚዚክ ቪዲዮዎች እና ተመሳሳይ ናቸው የኔ እንትኖች አስር አሁንማ መፖሰት ምናምን እኳ ቆንኩ እድሜን እያጋሰጠችው ነው ምንድነው እንደ ል የልጅ ፎቶ ሲሆ አንተ ስንትወንክ ማለት ነው እናትም አባትም የሆነች እናት ያለቻት ኔ ከእሷ ጋር ያለኝ ላይፍ ታሪክ በጣም አጭር ነው በጣም ልጅ ሆና ነው የመጣውት ጀርመን ነው የምትኖረው እኔም ለመኖር ሄጄ ነበረ ኦልሞስት ሁለት አመቷ ላይ ምናምን ነው ትቻት የመጣሁት እዚህ ከመጣው በኋላ ነው ለአባቴም የነገርኩት ልጅ እንዳለኝ በጣም የሚገርም ነው የኔ አባቴ ስለ ልጅ እንዳለኝ የተናገርኩበት መንገድ በጣም ልብ የሚነካው በጣም ፎጋሪ አባት ነው ያለኝ እና ድሮ ታስታውሳላችሁ ፎቶ ፍሬም በስፒል እንደዚህ ዞር ዞር እሱን አስገብቶ ምናምን እየመታ ነው ልክ ከዛ ስመጣ የልጄን እናት በቃ ነው እዚህ መኖር አልችልም ከፊልም ውጭ መስራት አልቻልኩም በጣም ኮምፕሌን እያረግኩብሽ ነው ሌላ ልጅ ነው የሆንኩብሽ አንቺ ላይ ምናም ብያት ነው ወደዚህ የመጣሁት እና ሰመታ ቤት የለኝም ቀጥታ ቤተሰብ ብን የገባሁት እና ማውራት አለብኝ ልጄ ያ አንድ ዓመት ከአራት ወር ምናምንእስከምትወል ድረስ አልተናገርክም አልተናገርኩም ምንም አላወራሁትም ምናምን ያው ከማክበር ነው ሌላ አደለም እና ልክ መዶሻ እየመታ ስማ የማን ፎቶ ነበር ዘ የኔ ማዘርንና የእሱን ምናምን ብቻ አጸዳርቶ ምናምን ነው ቀሽቦ የሰቀለው ማለት ነውና እዚ ጋ አንድ ሰከሚስር ጊዜ ጉርድ ፎቶ እያወጣው ይዜ ነው ያወራውትኝ ማለት ነውና ሰማ ቢሌ ነው ምለው ፋዘሬ የሰፈር ስሙ ቢሌ ነው ሚባለውእና ሰማ ቢሌ ልጆ ልጅ ያለው ስለው መምታቱን አቆመና ደጋ ረክባክ አሁን ገና ጥለውን ማሄድ ሰው አገኘ በቃ በጣም ፓወርፉል ንግግር ነው ለኔ አሁን ጋና ጥሩ መሄድ ሰው አገኘ ደጋርክ ብሎ ነው ደስ ነው ምን ምን አላለኝ ምን አላለኝ በቃ አካራዳ ነው አሁን አካብድ ምናምን ለምን አልደገስክ ምናምን ምናምን ይለም ደስ ሲሉ በጣም ይገርም እንት እኔ የዛን ሞመንት ላይ በጣም ፊል አርግ ያለው ከሱ የጠበኩት ነገር እኔ ላይ ያየሁት ይሄ ማዘኑ ትንሽ ማልቀሱ ምናምን እንዴ በቃ ልካል አልነበርኩም ማለት ነው ተቀይሞኝ ነው ምናምን ሚል ውስጥ አሳስተው ነው ቢሌ

ካስራ ኢቲቪ እየሰራች ነው እኔ ገርሞ እያል በጣም የሚገርመው እሷ ፍቅር ይልቃል ዮናስ እና ዳሽን ሆቴል ያኔ አሁን ዚ ትን ያለው ካሳንጭ ያለው ከኛ ቤት ጋር በአንድ ግብ ነበር የሚለያየው እና እዛ በር ላይ አንጠፋም ነበር እና አያት አለሁ በጣምደንቀኛል እና ስነግራት አላመነች ማ እንዳለ ሲኑን የነገርኳት እና አንቺ ፍቅር ይልቃል ገኒ ቡና ቤት ሲለኝ

እና ድንገት ተካክፈን እንደዚህ እያወራን ምናም 30 ደቂቀ ሆኖናል እና እንደንትን ነው እንደዚህ ከዛ ጋር ግር ይዞ ምናም ያላቀቁ ነው ወደ ቤት መግብ ያሳደርበጣም ልጅ ነች ምናምን ትዝ ይለኛል ልብሱን ሁሉ ትዝ ይለኛል ጅንስ ነው ምት ለብሰው ምናምንስ በትሸርት ታደርጋለእኔ ማ ሰፈሬ ነው ከሰፈሬ የት ልሂድ ዳሽንጋ ምናምን በቃ ስራ አለ ያኔ ዛ መኪና እናስ ቆማለን ምናምን ምናምን በጣም ነው የገረመኝ ይሄንን የወራነው ቅርብ ጊዜ ነው ከሶስት ወር ከአራት ወርና በጣም ተደንቄ ነው ስሰማ የነበረው ለማንኛውም ሄኖክ ወንድሙ ዛሬ ፈረጃ ና ያስመጣ ግን ብዙ ነገር ብንጫወት ደስ ይለኛል እርግጠኛ ነኝ ድጋሚ ትመጣል ተሳክቶ ታዲያ እርግጠኛ ነ ለዛሬ እንግዲህ ለዛሬ እንግዲህ ከኖ ጋ የነበረን ቆይታ ነበር በጣም አሪፍ ጊዜ ነበረን መልካም እድል እንመኝላለን ወደ ቀጣ እንትን ማስረጃላችሁወዳችሁታል ፕሮግራማችንንፓርቱ እንቀጥላለን ሄኖኬን በጣም ነው ምናመሰግነው ወደ ቀጣይ የቅዳሜ ፕሮግራሞቻችን እናልፋለን አብራችሁን ቆዩ